በእውቀት የሚገኝ መዳን ደህንነት በሚል ርዕስ ባለፉት ሳምንታት እግዚአብሔርን ሐሳብ ከእግዚአብሔር ቃል ስናይ ቆይተናል። በተደጋጋሚ ስናነሳው የነበረ አንድ እውነት አለ። እሱም ህይወታችን ወይም መንገዳችን የልባችን ነጸብራቅ ነው ወይም የገባን እውነት የገባን መረዳት ማሳያ ነው ብለን ከእግዚአብሔር ቃል በተደጋጋሚ ስናይ ቆይተናል። ምናልባትም በህይወት አጣን የምንለው ሰላም አጣን የምንለው ደስታ ምናልባትም እግዚአብሔር በመንገዳችን ላይ የሚያመጣቸው አንዳንድ መልካም አጋጣሚዎች ሮብ ተደርገን ተሰርቀን ምናልባት በመንገድ ላይ ምናቅ ከሆነ ያ ነገር እግዚአብሔርን ካለማወቃችን የመነጨ ሊሆን ይችላል። አንዳንዱ ነገር ወይም እግዚአብሔርን ኃይል properly understand ካለማድረግ በእኛ እግዚአብሔር ያደረገውን ነገር properly articulate አርገን ካለመረዳት ይሆናል። አንዳንድ loss አንዳንድ ጦት አንዳንድ ኪሳራዎች ዳንኤል መጽሐፍ በትንቢት ዳንኤል ምዕራፍ 11 ላይ ሲናገር ምዕራፍ 11 ቁጥር 32 አካባቢ ወይም 38 ቃል ተሳሳትኩኝ አምላካቸውን የሚያቁ ነገር ግን ይላል አምላካቸውን የሚያቁ ህዝብ ምን ይላሉ ይበረታሉ ከዛስ ያደርጋሉ። ኤክፍል የሚናገረው ዳንኤል በትንቢት እየተናገረ ነው። ከዛ በፊት ያሉ ምራፎች ላይ ምራፍ 2 ላይ ንጉሱ ህልም ያያል የንጉሱን ህልም ይፈታል። ምራፍ 7 ላይ ምራፍ 8 ላይ እግዚአብሔር ለራሱም ያሳየው ራእይ አለ ሊመጣ ስላለው መንግስት እሱ ያለው በባቢሎን መንግስት ስር ነው። ከዛ በኋላ ሊመጣ ስላለው ስለ ሜዶንና ስለ ፋርስ ያያል ስለ ግሪክ መንግስት ያያል ስለ ሮም መንግስት ያያል ከዛም በኋላ ስለሚመጣው ምድርን ሁሉ ስለሚጠቀልለው ስለ እግዚአብሔር መንግስት ያያል። እንደዛ የሚያይባቸው ምራፎች ናቸው። ምራፍ 11 ላይ ሊመጣ ስላለ ስለ አንድ ፊገር ነው እየተናገረ ያለው። ምራፉን በታዩት በታሪክ ምናልባት ግሪካዊ የሆነ ሰው አንቲዮከስ ኤፒፋነስ የሚባል ሰው ነው ስለሱ ነው የሚያወራው ክፍሉ። ነገር ግን ከዛም በኋላ ሊመጣ ስላለ ስለ ሐሰተኛው ክርስቶስ ዓለምን በሐሰት በዲሴፕሽን በማታለል ሩል ያደርግ ስላለም ሰው ነው ኢምፕላይ ያደረገ ያለው። የሚናገረው ነገር ሁለት ኢምፕሊኬሽን ነው ያለው። አንድ ከነ ዳንኤል ዘመን በኋላ ሊመጣ ስላለ ስለ አንድ ሰው ከዛም በኋላ ሊመጣ ስላለ ስለሆነ ዘመንም አርቆ እየተናገረ ነው። ያን ሲናገር ነው ምራፍ 11 ላይ ዳንኤል ምራፍ 11 ቁጥር 32 እቺን ቃል ብቻ ላንብብ ቃል ኪዳኑንም የሚበድሉትን በማታለል ያስታል ይላል። ስለዚህ ሰው ነው የሚያወራው። ግሪካዊ ነው። ታሪኩን ሄዳችሁ ወይ ማጥናት ትችላላችሁ ጊዜ ስታገኙ። በማታለል ያስታል ሊልና በእንደዚህ አይነት ጊዜ ዲሴፕሽን ባለበት ጊዜ እንደዚህ አይነት አሳች ባለበት ጊዜ ሰው ሁሉ ለስህተት ፕሩን በሆነበት በተጋለጠበት ጊዜ የሚበረቱና ፈርም ሆነው በዚህ ስህተት ዲሲቭ ሳይደረጉ መንገዳቸውን ሳይለቁ የሚቆዩ ህዝቦች አሉ ነው የሚለው። ምን አይነት ናቸው? አምላካቸውን ምን የሚሉ የሚያቁ ለስህተት ኢሚዩን የሚያደርገን የሚያድነን ኪፕ የሚያደርገን ከስህተት ራዳር ውጪ ሊጠብቀን የሚችል ነገር ሪኮመንድ ያደረገልን ነው ነብዩ። ምንድነው እርሱም አምላካቸውን የሚያቆ ህዝቦች ናቸው። በእንደዚህ አይነት ጊዜ ማታለልና ስህተት በሚመጣበት ጊዜ ይሄ ሰው ይሄ ፊገር ይሄ ማንነት ሲመጣ በዛ ዘመን በተገለጠ ጊዜ የሚድነው የትኛው አይነት ሰው ነው? አምላኩን የሚያቀ ህዝብ ነው የሚበረታው ጸንቶ የሚቆመው ፈርም የሚሆነው ከዛስ ማድረግ የሚችለው። አምላካቸውን የሚያቁ ህዝብ ይበረታሉ። ብርታት ያለው በኳሊፊኬሽኖቻችን አቺ ባደረግናቸው በሰበሰብናቸው ወረቀቶች ባሉን ኮኔክሽኖች ግንኙነቶች በመናቃቸው ሰዎች ሳይሆን አምላካችንን በማወቃችን ውስጥ ነው ብርታትና አቅም ያለው። መበርታት ያለው አምላካችንን በማወቅ ውስጥ ነው። መጽናት ያለው ዲሴፕሽን ባለበት ማለት ማታለል ባለበት ጊዜ ጳውሎስ ለጢሞቴዎስ ደጋግሞ ይነግረዋል ስለ መጨረሻው ዘመን ወግ አሳቾች ይመጣሉ ይለዋል። ያኔ የነበረው አሁን ሊመጣላለው ጥላ ነበር የዚህ ሰው ዳንኤል የተናገረው። ዋናው ዲሴፕሽን ከፊት አለ ምን ተጠብቀው ዲሴፕሽን አለ ማለት
እስካሁን ያየነው ገና ያማማቀን ነው የማታለልና የዲሴፕሽን ወይም የማሳት ማማማቅ ላይ ነው ያለነው ግን አንዳንድ ጊዜ ስታዩ ገና በዚህ በጅማሬው ምናልባት ገና በማማማቀው ብዙ ሰው መንገድ ይስታል ዋናው ነገር ሳይመጣ አንድ ጊዜ እግዚአብሔር ኤርሚያስን እንደዚህ ያለው ኤርሚያስ ለይሁዳ ለእስራኤል በጣም ብዙ ጊዜ ከእግዚአብሔር መልእክት ያመጣ ስለ ኃጢያታቸው ሄደው ጣዖታትን ስለማምለካቸው ብዙ ጊዜ ይገስጻቸዋል ከዚህ የተነሳ ኤርሚያስን ሊገሉት ይፈልጋሉ የአናቶት ሰዎች የሱ ከተማ ሰዎች ይሁዳ ሰዎች የእስራኤል ሰዎች ኤርሚያስን ሊገሉት ስለዚህም ያደቡበት ነበር ፕሎት ነበራቸው የሚመክሩበት ምክር ነበር ከዚህ የተነሳ እግዚአብሔርን ምክራቸውን ገልጦ ሲያሳየው ኤርሚያስ ምዕራፍ 12 እግዚአብሔር እንዲህ ይለዋል ከእግረኛ ጋራ በሮጥክ ጊዜ ቢያደክሙክ ይለዋል እግረኛ ከእግረኛ ጋር በሮጥክ ጊዜ ቢያደክሙክ ከፈረሰኛ ጋራ መታገል እንዴት ይችላል ይለዋል አሁን ያደክሙክ ኤርሚያስ ዋኖቹ አይደሉ እግረኞች ናቸው ፉትሜን በመጡ ጊዜ እግረኞች በመጡ ጊዜ ካደክሙክ እግዚአብሔር ነው ለኤርሚያስ የሚለው ፈረሰኞች የሚመጡበት ጊዜ ደግሞ አለ ከነሱ ጋር እንዴት ነው ኮንቴንድ ማድረግ የምትታገለው እንዴት ነው ያኔ አሁን ያደከመን ፈረሰኛው መጥቶ አይደለም ብዙ ነገር እግረኛ ከእግረኞች ጋር በሮጥክ ጊዜ እነርሱ ቢያደክሙክ እግረኞች ቢያደክሙክ ከፈረሶች ጋር መታገል እንዴት ነው የምትችለው ታዲያ ገና አለ ፈረሶች የሚመጡበት ሲዝን ደግሞ አለ ምናልባት ዲሴፕሽን አይተን ከሆነ ማታለልና ሚያስት ነገር አይተን ከሆነ በፈረሰኛ ሌቭል የሚመጣበት ጊዜ አለ ያኔ ዋስትናችሁ ምንድነው ዋንም ዋስትናችን ምንድነው ያኔ ምንድነው የሚጠብቀን በዛ በሚያስት ጊዜ የሚጠብቀን አምላካችንን ማወቃችን ነው የሚለን ዳንኤል አምላካቸውን የሚያቆ ህዝብ ነው የሚበረቱት ስትሮንግ ሆኖ የሚቆሙት የሚጸኑት ከዛ ይለዋል በሰላም ምድር ታምነ ብትቀመጥስ በዮርዳኖስ ትዕቢት እንዴት ታደርጋለህ ማለት ሀገር ሰላም ባለበት እንደዚህ ከደከምክ ዮርዳኖስ ቢታበይና ወይም የዮርዳኖስ መታበይ ሲመጣ ያመረበሽ ሲመጣ ያማጓራቱ ሲመጣስ ያኔ ምንድነው የምትሆነው አሁን ሰላም በሆነበት ነው ይሄ ድካም ያለው ሰላም በሆነበት እንደዚህ ከሆነ ሪስፖንስ የምር ሚያናውጥ ነገር በመጣ ጊዜ ምላሽ ምንድነው የሚሆነው ይያለው ነው ሪስፖንስ ምንድነው የሚሆነው ተስፋችን የሚያድነን ያምላካችን ዕቀት ነው እግዚአብሔርን ማወቅ ነው አጽንቶ የሚያቆመን ኤፌሶን ምዕራፍ 4 ቁጥር 17 ላይ ጳውሎስ ከዛ በፊት ያለውን ክፍል ከዚህ በፊት አይተናል ቁጥር 17 ላይ ይወርድና አንድ ነገር ይላቸዋል እሱ ላይ ትንሽ ነገር አይተን ዛሬውን ክፍለ ጊዜ እንጨርሳለን ኤፌሶን ምዕራፍ 4 ቁጥር 17 እንግዲህ አዛብ ደግሞ ስለ አዛብ ያወራ ነው ጳውሎስ አዛብ ደግሞ በአምሯቸው ከንቱነት እንደሚመላለሱ አዛብ ምልልስ አላቸው የሚመላለሱት በአምሯቸው ከንቱነት ነው ቫኒቲ ነው በአምሯቸው ባዶነት ነው በአምሯቸው ውስጡ ምንም በሌለው ነገር ማለት ነው ቫኒቲ ከንቱነት ባዶነት እንደሚመላለሱ ስቲል የአምሯቸው ባዶነት ካለመመላለስ አልገደባቸው ማዛብ አምሮ ባዶ መሆኖ ስቲል ምልልስ አለ አዛብ በአምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ ይላል ከዛስ እነርሱ በጌታም ሆኜ መሰክራለሁ ቁጥር 18 እነርሱ እነማ ስለማን ነው የሚያወራው ስለ አዛብ እነርሱ ባለማወቃቸው ጠንቅ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ ከእግዚአብሔርም ህይወት ራቁ አዛብ ከእግዚአብሔር ህይወት ራቁ ልቦናቸው ጨለመ ከምን የተነሳ ባለማወቃቸው ጠንቅ አንድ ከልባቸውም ደንዳናነት ጠንቅ
ያለ ያለው ምንድነው ጳውሎስ አዛብ ልባቸው ደንዳና ስለሆነ ወይም ደንዳና የሚለው ቃል ጠንካራ ወይም አንድ ነገር የማያሳልፍ ሬዚስት የሚያደርግ የሚጋፋ የጠነከረ የሆነ ነገር ለመቀበል ስትሮንግ የሆነ ስለሆነ ቃሉ እዚህ ጋር የሚለው ምናልባት የክምና ሰዎች ወይም ደግሞ ምናልባት ማናችንም በፊት ላይ እናቃለን አንድ የሆነ ነገር ስላልንሰራ ዶማ ወይም አካፋይዘን ሰርተን ምናከሆነ እጃችን ላይ ይላጣል አይደል እጃችን ይላጣል ያንን ነገር አንድ ቀን ሁለት ቀን ስንደጋግመው ምንድነው የሚሆነው ይሄ ነገር ይጠነክራል አይደል ድርቅ ይያለ ይሄዳል እንደ ካለስ ይሉታል አይደል ይጠነክርና ይደድራል ልክኔ ሲጠነክር አንደኛ ሴንሲቲቪቲውን ያጣል ማለት ስሜት አይሰማውም ከዛ በኋላ ወይም ምናልባት ጊታር ለመጫወት ወይም ለማጥናት ሞክራችሁ መታቁ ከሆነ መጀመሪያ ላይ ስትሪንጉን ስትይዙት ለማጥናት ገመዱን ስትይዙት ያመማችሁ ነው የሚሄደው አይደል ደጋግማችሁ በመከራችሁት ቁጥር ህመሙ እየጠፋ ايه ምን የሆነ ይመጣል እየጠነከረ ይመጣል ወይም ሴንሲቲቪቲውን ያጣ ይመጣል ስሜቱን ያጣ ይመጣል ማለትም ከሌላው ሰውነታችሁ ይልቅ በተደጋጋሚ ከሽቦ ጋር ስትታጋጩት የነበረው የሰውነት ክፍል የሆነ ነገር ለማስገባት ይጠነክራል ልብ ሲጠነክር ካልሆነ ሽቦ ጋር ኢንተራክት ሲያደርግ ካልሆነ ኢንፎርሜሽን ጋር ኢንተራክት ሲያደርግ የሚሆን ድንዳኔ አለ ያ ካለስ ይፈጠራል ያ ጥንካሬ ይፈጠራል አህዛብ በልባቸው ደንዳናነት ጠንቅ ባለማወቃቸውም ጠንቅ ከዛ ድንዳኔ የተነሳ እውቀት ሲመጣ ብርሃን ሲመጣ ያን ለማስገባት ዊሊንግ አይደለም ጠንክሯል ሃርድ ሆኗል አህዛብ በልባቸው ድንዳኔ ጠንቅ ባለማወቃቸውም ጠንቅ ይሄ ነገር ያስከተለባቸው ነገር አለ ምን ከእግዚአብሔር ህይወት ነው ያራቃቸው ልብ ሲደነድን መግባት ያለበት ትክክለኛ እውነት አይገባም ያ እውነት ካልገባ the right information ካልገባ ሰውን የሚያርቀው ከምንድነው ነው የሚለው ከእግዚአብሔር ህይወት ከእግዚአብሔር ህይወት ደግሞ ሰው ርቆ ልቦናው ነው የሚጨልመው ጨለማ ውስጥ ነው የሚገባው ዮሐንስ ወንጌል ምዕራፍ 1 ላይ ስለ ቃል ስለ ኢየሱስ ሲናገር በእርሱ ህይወት ነበረች ይላል አይደለ በቃል ውስጥ ማን ነበረች ህይወት ነበረች በእርሱ የነበረው ህይወት ደግሞ የሰው ብርሃን ነበር ብርሃን በጨለማ ይበራል ጨለማ አላሸነፈውም ከእግዚአብሔር ህይወት ሰው ሲርቅ በህይወቱ ውስጥ ካለው ብርሃን ነው ሰው የሚርቀው ከብርሃን ደግሞ ሲርቅ የጨለማ ቪክቲም ነው የሚሆነው ተሸናፊ ነው የሚሆነው የጨለማ አገዛዝ ስር ነው የሚሆነው አህዛብ በአምሯቸው ከንቱነት ነው የሚመላለሱት እንዴት ልቦናቸው ስለደነደነ ያ እውቀት ወደነሱ መግባት ስለማይችል ያ እውቀት አለመድረስ አለማወቃቸው ያስከፈላቸው ህይወትን ነው አለማወቅ ያስከፈላቸው ኮስት ምን ነው ህይወትን ነው የምን ህይወት ዝም ብሎ ህይወት አይደለም የእግዚአብሔርን ህይወት ነው ያስከፈላቸው ከእግዚአብሔር ህይወት ሰው ሲርቅ እየራቀ ያለው ከብርሃን ነው ለምን በእርሱ ህይወት ነበረች በእርሱ ያለች ህይወት ደግሞ ምንድነች የሰው ብርሃን ነበር ብርሃን በጨለማ ይበራል ጨለማም አላሸነፈው እዚው ምራፍ ላይ ይወርድና እናንተ ግን ይላል ስለ አህዛብ ነው የሚያወራው እናንተን ከሱም ይለያችሁ እናንተ ግን ቁጥር 20 ላይ ክርስቶስን እንደዚህ ምን አላችሁ አልተማራችሁ እናንተ እንደነሱ አይደላችሁ የዚህ እግዚአብሔር ህይወት ተካፋዮች ሆናችኋል ክርስቶስን እንደዚህ አልተማራችሁ በርግጥም ሰምታችሁታልና
እውነትም በኢየሱስ እንዳለ በርሱ ተምራችኋል። በርሱ ስለተማራችሁ ክርስቶስን ፕሮፐርሊ ስለተማራችሁ የዚህ እግዚአብሔር ህይወት ተካፋዮች ናችሁ እናንተ። እዚኛው ግሩፕ ውስጥ አይደላችሁ፣ እዚኛው ምድብ ውስጥ አይደላችሁ። እናንተ ይሄን እግዚአብሔርን ህይወት ከተቀበሉት ከተካፈሉት መካከል ናችሁ እናንተ። በጭለማ እንዳትመላለሱ ዋስትናችሁ ይሄን ህይወት ተካፍላችሁታል። ይሄ ህይወት ደግሞ በእናንተ ዘንድ ካለ በእርሱ ህይወት ነበረች። ይሄ ህይወት ከርሱ የተቀበልነው በእርሱ ያገኘነው ይሄ ህይወት ደግሞ የሰው ብርሃን ነበረች ይላል እግዚአብሔር ቃል። ብርሃናችሁ ከሱ የተቀበላችሁት የተካፈላችሁት ህይወት ነው። በእርሱ ህይወት ነበረች፣ ህይወት የሰው ብርሃን ነበረች። ባለፈው ተናግሬ ነበር ዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ የመጣበትን አላማ ዲስክሎዝ አድርጓል፣ ግልጽ አድርጎ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን አለ ጌታ ኢየሱስ ምንድን ነው ያለው? እኔ ለምንድን ነው የመጣሁት አለ ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ምን እንዲሆንላችሁ? ህይወት እንዲሆንላችሁ። ከዛስ እንዲበዛላችሁ መጣሁኝ። ጌታ ሆይ ለምንድን ነው የመጣኸው? ያ ጆርኒ ከሰማይ ወደ ምድር ከእግዚአብሔር መልክ የሰው መልክ የባሪያ መልክ የተመጣበት ምክንያት ምንድን ነበር? መጣው ብሎ በራሱ በጌታ ኢየሱስ አንደበት የተነገረው ምንድን ነው? እኔ ህይወት እንዲሆንላቸው ነው የመጣሁት። የትኛውን ህይወት ብለናል? የእግዚአብሔርን ህይወት ለኛ ሊሰጠን። ይሄ እግዚአብሔር ህይወት አዛብ የራቁበት ምክንያት ባለማወቃቸው ጠንቅ ነው። በልባቸው ደንዳናነት ጠንቅ ነው ከዚህ ህይወት የራቁት። ስለነዚህ ሲያወራ ነው ሁለተኛ ቆሮንቶስ ኢቭን ስለ አይሁድ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው ይልና ለነሱ የእግዚአብሔር ምሳሌ ሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ ይላል አሳወረ። ካለስ ሆኗል፣ ድንጋይ ሆኗል። ያ ብርሃን ፐነትሬት አርጎ ገብቶ እነሱን ትራንስፎርም ማድረግ መቀየር አይችልም። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ ምን ያለ ይላል የበራ። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ። በእኛ ልብ ውስጥ አሁን የበራ ብርሃን አለ። ይሄ እግዚአብሔር ብርሃን በእኛ ልብ ውስጥ በርቷል። በጨለማ ብርሃን ይብራ ያለ ማን ነውና? እግዚአብሔር ነውና። ይሄ ብርሃን ሲበራ ምንድነው የሚያሳየው? የዚህ የእግዚአብሔር ህይወት ተካፋዮች ሆነናል እኛ። እኛ በጭለማ እንዳሉት አይደለንም። እኛ የተካፈልነው ጌታ ኢየሱስ አላማ አለኝ ብሎ ላሳካ የመጣውት ፐርፐዝ አለኝ ብሎ መጥቶ የእውነት የዓላማው ከተሳካ ያሰበውን ነገር የሚያሳካ አምላክ ከሆነ መጣው ያለበትን ፐርፐዝ አቺቭ የሚያደርግ አምላክ ከሆነ የመጣበት ዓላማ ይነግረናል። ህይወት እንዲሆንላቸው ነው። ስለዚህ መጨረሻ ላይ ሜጀር ስናረግ የሰራውን ስራ ጌታ ኢየሱስ በመጣጡ በመምጣቱ በሰራው ስራ ስኬታማ ነው እንድንል ያን ህይወት እጃችን ላይ ማግኘት አለብን። የምር ስራው ስኬታማ ከሆነ አረጋለሁ ያለውን ነገር የምር አድርጎ ከሆነ ያ እግዚአብሔር ህይወት እኛ እጅ ላይ መገኘት አለበት። ያሰበውን የምር የሚያሳካ አምላክ ከሆነ ህይወት እንዲሆንላቸው ነው ያለውን ያን እግዚአብሔርን ህይወት እኛ ጋር ማግኘት አለብን። ያ ህይወት በእኛ መታየት አለበት። ያ ህይወት በእኛ መገለጥ አለበት። ያ ህይወት በእኛ ዲስፕሌይ መደረግ አለበት። ጴጥሮስ ላይ ሲናገር እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ ሾ ፎርዝ እንድታረጉ እንድታሳዩ ይላል እግዚአብሔር ቃል። የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ህዝብ፣ ለርስቱ የተለየ ወገን ናችሁ። የእናንተ አይደንቲቲ የእናንተ ማንነት ይሄ ነው የሚለን እግዚአብሔር ቃል። የተመረጠ ህዝብ ናችሁ፣ ቅዱስ ህዝብ፣ የተለየ ህዝብ ናችሁ፣ ለርስቱ የተለየ ወገን ናችሁ። ምን እንድታደርጉ? ከጨለማ ወደሚደነቅ ብርሃኑ የጠራችሁን። ዩ አር ኮልድ የተጠራችሁ ሰዎች ናችሁ፣ የተመረጣችሁ ሰዎች ናችሁ፣
የተመረጣችሁ ታዲያ ሾፎርድ እንድታደርጉ ነው መታሳዩት ክብር አለ የጠራችሁን በጎነት ዲስፕሌይ እንድታደርጉ ነው ያን ኤሚት እንድታደርጉ ነው በእናንተ ላይ የተደረገውን ያን መልካም ስራ ሾፎርድ እንድታደርጉ ነው ለዚህ ነው የተጠራችሁት ይላል እግዚአብሔር ቃል ጳውሎስ ዘኤፌሶን መጽሐፍ ላይ ምዕራፍ 3 ቁጥር 10 ላይ ኢቭን የእግዚአብሔር ጥበብ እግዚአብሔር ጥበቡን ማሳየት ሲፈልግ ቸርች ነው የጠራው ቤተክርስቲያን ነው የጠራው ጥበቡ እንዲታይለት ሲፈልግ አሁን ልዩ ልዩ ብዙ የእግዚአብሔር ጥበብ በቤተክርስቲያን በኩል ይላል በሰማይ ስፍራ ላሉ አለቆችና ስልጣናት ትታወቅ ዘንድ እግዚአብሔር ለአለቆችና ለስልጣናት ጥበቡን ማሳወቅ ሲፈልግ ነው ቤተክርስቲያንን የጠራው ኑ ታሳዩልኛላችሁ ብሎ መታየት ሲፈልግ ዲስፕሌይ ማድረግ ሲፈልግ ፕሮጀክት ማድረግ ሲፈልግ ጥበቡን ነው እግዚአብሔር የጠራን እንድናሳይለት ያን ፕሮጀክት እንድናደርግ አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ስለ ህይወት ቃል ከመጀመሪያው የነበረውና ስለ ህይወት ቃል የህይወት ቃል ይሄ ህይወት የሰው ብርሃን የነበረበት ህይወት ከመጀመሪያው የነበረውና የሰማነውን በአይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን የምናወራው ኤክስፒሪየንስ ያደረግነው የህይወት ቃል አለ ይሄ ህይወት ራሱ እግዚአብሔር የነበረው ህይወት ነው ምክንያቱም ራሱ ይሄ ዮሐንስ ነው ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር በእርሱ ህይወት ነበረች ያለን ስለዚህኛው ስለ ህይወት ቃል እናወራላችኋለን እግዚአብሔር ስለነበረው ስለዚህ ስለ ህይወት ቃል እናወራላችኋለን የምናወራላችሁ ለምንድን ነው ህይወት ተገለጠ ይሄን የእግዚአብሔርን ህይወት አይተናል ህይወት ተገለጠ አይተንማል እንመሰክርማለን ከአብ ዘንድ የነበረውን ለኛም የተገለጠውን ምን አይነት ህይወት የዘላለምን ህይወት ይሄን የእግዚአብሔርን ህይወት ቅድም አሐዛብ ከእግዚአብሔር ህይወት ራቁ ያለንን ህይወት እሱን ነው እናወራላችሁ properly ከተወራ ምንድነው የሚሆነው properly ካወራንላችሁ ያየነውን ኤክስፒሪየንስ ያደረግነውን ይሄንን ህይወት የተነካካነውን የዳሰስነውን ያየነውን ህይወት በደንብ ማውራት ከቻልን በደንብ መግለጥ ከቻልን የሚሆነው ነገር ይሄ ነው አለ እናንተ ደግሞ ከኛ ጋራ ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተም ደግሞ እናወራላችኋለን ልክ እኛ ከዚህ ህይወት ጋራ ኢንተራክሽን እንዳለን ህብረት እንዳለን the same አይነት ኮይኖኒያ ህብረት ውስጥ ነው ከዚህ ህይወት ጋራ የምትመጡት ነው የሚለው እኛ ይሄን ህይወት ፌሎሺፕ አደረግን ከዚህ ህይወት ጋር ይሄን ህይወት ተካፈል ነው ይያለ ነው ህብረት አለን ሲል ተገናኝተን ተጫውተን ሻይጣጣን አይነት ኮንቴክስት አይደለም ተካፈልን ይሄን ህይወት እኛ ከዚህ ህይወት ጋር ህብረት አለን ሲል የዚህ ህብረት ከዛ ህብረት ወደኛ ፍሎ የሚያደርግ ነገር አለ ነው ፓርቲክ ያደረግነው ነገር አለ የዚህ ህብረት ይሄ ህይወት በእኛ ውስጥ ደግሞ አሁን አለ ነው እዛ ህይወት ውስጥ ያለ ነገር እኛ ተሸክመነዋል ይያለ ነው ዮሐንስ properly ይሄንን ህይወት ለእናንተ ካወራንላችሁ የሚሆነው የዚህ ህብረት እናንተም አካል ነው የምትሆኑት ይሄ ህይወት እናንተም ዘንድ ይሆናል ነው የሚለው ዮሐንስ ከአብ ዘንድ የነበረውን ለኛም የተገለጠውን ለኛ የተገለጠ ህይወት ነው ይሄ የእግዚአብሔር ህይወት አሁን ለኛ ሚስትሪ አይደለም ለኛ የተገለጠ ነው ይሄ ክርስቶስ የእግዚአብሔር ሚስጥር ነበር አሁን ግን ለኛ ተገልጧል ነው ይሄ ክርስቶስ የእግዚአብሔርን ሚስጥር ያዘው አምላክ አሁን ለኛ ተገልጧል ለኛ ነው ለሁሉም አልተገለጠም ለኛ ግን ተገልጧል ነው ለዛ ነው ጳውሎስ እግዚአብሔር ከዘመናት በፊት አስቀድሞ ተሰውሮ የነበረ ሚስጥር አለ ሚስጥሩም የክብር ተስፋ ያለው ማ ክርስቶስ ይሄ የእግዚአብሔርን ህይወት የተሸከመው ክርስቶስ በማ በእናንተ ዘንድ በእኛ ውስጥ መሆኑ ነው የእግዚአብሔርን ህይወት ያዘው ክርስቶስ በእናንተ ውስጥ መሆኑ ነው ሚስጥሩ በአሕዛብ መካከል መሆኑ ነው ሚስጥሩ እንደ አሕዛብ ይሄን የእግዚአብሔርን ህይወት ምንካፈልበትን መንገድ ነው ቦይ ነው እግዚአብሔር ያበጀልን ለዚህኛ የታደልን አልነበርንም እንደ አሕዛብ ይሄለኛ ፕሪቪሌጅ አልነበረም ቁጥር 11 ምዕራፍ 2 ላይ ኤፌሶን ላይ ሲናገር ስለዚህ እናንተ አስቀድሞ በስጋ አዛብ የነበራችሁ በስጋ እጅ የተገረዙ በተባሉት ባይሁዳውያን ማለት ነው የተገረዙ የተባሉት አይሁዳውያን ናቸው በእነሱ
ያልተገረዙ የተባላችሁ ይህንን አስቡ ይለናል። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። ቁጥር 13 አሁን ግን ይላል እናንተ የትኞቹ ከእግዚአብሔር ሕይወት ተለይታችሁ ያለ ክርስቶስ የነበራችሁት አሁን ግን እናንተ ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ወደ ምንድን ነው የቀረብነው? ርቀን ከነበረው ወደ እግዚአብሔር ሕይወት ቀርበናል ወይም ራሱ የእግዚአብሔር ሕይወት ወደኛ ቀረበ። የዚህ ሕይወት ተካፋዮች ሆነን የዚህ ሕይወት ህብረተኞች ሆነን ህብረታችሁ ከአብ ህብረታችን ይላል ከአብ ከልጁ ከክርስቶስ ኢየሱስ ጋር ነው። የዚህ ህብረት ተካፋዮች ሆነናልኛ። እኛ ልክ እንደ ሐዛ ባምሯቸው ከንቱነት እንደሚመላለሱ አይደለንም። እነሱ ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ከእግዚአብሔር ሕይወት ተለይተው ራቁ። ስለዚህም ልቦናቸው ጨለመ ይላል። እኛ የዛ ወገን አይደለንም። እኛ ሁላችን ይላል ማን ይላል? እኛ ሁላችን ከሙላቱ ተቀብለን ከዚህ ቃል እግዚአብሔር ከሆነው አምላክ ከሆነው ከዚህ ሙላቱ ተቀብለን በጸጋ ላይ ጸጋ ምን ብሎናል ተሰጥቶናል። እኛ ሁላችን እግዚአብሔር ቃል ነው የሚለን ከምኑ ተቀብለናል? እኛ ሁላችን ከምኑ ተቀብለናል? ከሙላቱ ተቀብለናል። ከእግዚአብሔር ሙላት እኛ ሁላችን ተቀብለናል። በጸጋ ላይ ጸጋ ምን ብሎናል ተሰጥቶናል። በክርስቶስ ኢየሱስ የተቀበልነው እግዚአብሔርን ሙላት ነው የሚለን እግዚአብሔር ቃል። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና አዛብ ባለማወቃቸው ጠንቅ በልባቸውም ደንዳናነት ጠንቅ ከእግዚአብሔር ሕይወት ተለይተው ራቁ። አዛብን ግን በጠይቋቸው አምላክ አለን የምናመልከው አለን ሚሉት አምላክ አላቸው። ሐዋርያት ሥራ ምዕራፍ 17 ጳውሎስ ተሰሎንቄ ከዛም በርያ ሄደና ከበርያ በኋላ ወደ አቴና ሲመጣ በአቴና በከተማው ሲመላለስ ብዙ ጣዖቶችን አየ ይላል። አማልክቶቻቸውን አየ። ሐዋርያት ሥራ ምዕራፍ 17 ከዚያም በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት ይላል። ምዕራፍ 17 ቁጥር 16 ላይ ሲላስና ጢሞቴዎስን እየጠበቀ ነበር በአቴና። ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት። ከዚህም የተነሳ እግዚአብሔርን ከሚያመልኩ ከአይሁድ ጋር አይነጋገር ነበር። ቁጥር 22 ላይ የምትናገረውን ነገር መስማት እንፈልጋለን አሉት። የተወሰኑ ሰዎች አሪዮስ ፋጎስ የሚባል ቦታ አምጥተው እንዲናገር ፈለጉ። የሚናገረውን ነገር ከጳውሎስ መስማት ፈለጉ። ከዛ ጳውሎስ እንዲህ ይላቸዋል ቁጥር 22 ላይ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እንመለከታለሁ ይላቸዋል። የአቴና ሰዎች በከተማቸው ጣዖት የሞሉባቸው ሰዎች ናቸው። ይህንን ካየ በኋላ ጳውሎስ ምን ይላቸዋል? በሁሉ ነገር in everything በጣም አማልክትን የምትፈሩ ሰዎች ናችሁ ወይም በጣም religious ሰዎች ናችሁ ነው ወይም በጣም ሃይማኖተኛ ሰዎች ናችሁ superstitious ናችሁ በጣም በመንፈሳዊ ነገር የምታምኑ ሰዎች ናችሁ። ይሄ ሁሉ ጣዖት መሙላቱ የሚያመለክተው ለመንፈሳዊ ነገር የምትሰጡትን ክብደት ነው ወይም ለሃይማኖት የምትሰጡትን ክብደት ነው። በሁሉ ነገር አማልክትን እጅግ እንደምትፈሩ መለከታለሁ። religious ሰዎች ናችሁ በጣም ስርዓት ብላችሁ ያዛችሁት ሃይማኖት በጣም እንዳለ አያለው። ቁጥር 23 ከዛስ የምታመልኩትን እየተመለከትኩ ሳልፍ ሃይማኖተኝነታችሁ እስከ ምን ድረስ ይሄዳል? አምላኪዎች ናችሁ የምታመልኩ ህዝቦች ናችሁ። የአቴና ሰዎች
አምላኪዎች ናቸው ለምን የምታመልኩትን እየተመለከትኩ ሳልፍ አማልክትን መፍራት ሲል አማልክት ብለው መንቀጥቀጥ ብቻ ሳይሆን በጣም ሪሊጂየስ ከመሆናቸው የተነሳ ለአማልክትና ለመንፈሳዊ ነገር ክብደት ከመኖሩ የተነሳ ምታመልኩ ሰዎች ናችሁ የምታመልኩትን እየተመለከትኩ ሳልፍ አለ ለማይታወቅ አምላክ የሚል ጽህፈት ያለበትን መሰዊያ ደግሞ አግኝቻለሁና በጣም ምታመልኩ አማልክትን የምትፈሩ ሰዎች ናችሁ ግን ጽህፈት ደግሞ አየሁኝ ምን ላይ መሰዊያ ላይ ከአምላክነታችሁ የተነሳ መሰዊያም ሰርታችኋል ኦልተር ቢልድ አርጋችኋል ለምታመልኳቸው አማልክት ምን ሰርታችኋል መሰዊያዎች አሏችሁ ግን መሰዊያው ላይ የጻፋችሁ ጽህፈት ምንም ይል ነው ለማይታወቅ አምላክ አምላኩን እንደማታቁት ኮንፌስ አድርጋችሁ ተናግራችሁ ስቲል መሰዊያ ከመስራት ግን ወደኋላ አላላችሁ ስቲል መሰዊያ ሰርታችኋል ለየትኛው አምላክ ነው የሰራችሁት መሰዊያውን እንደማታቁት ተናግራችኋል በጣም የምታመልኩ ሰዎች ናችሁ ግን የሰራችሁት መሰዊያ ላይ ለማይታወቅ ብላችሁ ነው ስያሜ የሰጣችሁት ማለት እጅግ አማልክትን የምትፈሩ ሆናችሁ የምታመልኩ ሆናችሁ ኢቭን መሰዊያ የምትሰሩ ሆናችሁ ለምታመልኩት አምላክ ማይታወቅ ለሆነ አምላክ ነው ይሄን ያደረጋችሁት ኢቭን ለማታውቁት አምላክ ይሄን ሁሉ ርዝመት ይሄን ሁሉ ርምጃ ስትሄጁ ምንም የከለከላችሁ ነገር የለም እያለው ያለው ገብቷችኋል ጳውሎስ ማታውቁት አምላክ ነው ግን ከማምለክ ወደኋላ አላላችሁ መሰዊያ ከመስራት ወደኋላ አላላችሁ ይሄ አምላክ የሚመለክበትን መሰዊያ ይሄን አምላክ ካላወቃችሁት በምን መስፈርት ነው መሰዊያ ለዚህ አምላክ የምትሰሩት ራሱ የሚመለክበትን መሰዊያ ዲማንድ የሚያደርገው አምላኩ ነው አይደል ግን እናንተ አምላኩ ይቀመጥ እኛንን ምን ሰራለት መሰዊያ ሰርታችሁለታል ማታቁትን አምላክ የአምልኮ ስርዓቱን ላላችሁ ለዚህ አምላክ ግን ማይታወቅ ነው አለማወቃችሁ ከማምለክ አልከለከላችሁም ለማይታወቅ አምላክ የሚል ጽህፈት ያለበትን መሰዊያ ደግሞ አግኝቻለሁና ዘጸአት ላይ እግዚአብሔር ሙሴን በመካከላችሁ አድር ዘንድ ፈልጋለሁ ሲለው አምላክ ነው ራሱ እኔ እንደማሳየ ምሳሌ አድርገ በመካከላቸው እንዳድር ታቦት ሰራልኛለህ ያለው አይደለ ከዛ እግዚአብሔር ሚሰራውን ሻዶ ጥላውን አሳየው ምን አይነት ማደሪያ እንደሚሰራለት ስለዚህ እግዚአብሔር የሚያድርበትን ስፍራ ልኬቱን ርዝመቱን ምን አይነት ቅርጽ ሊኖረው እንደሚገባ በምን መሰራት እንዳለበት ዲክቴት ያደረገው ራሱ እግዚአብሔር ነው አይደለ እናንተ ለማታውቁት አምላክ መሰዊያ እናንተ ናችሁ የሰራችሁለት ሰርታችሁለት ታመልኩታላችሁ ስያሜም ሰጣችሁታል ለማይታወቅ አምላክ ብላችሁ ቁጥር 24 ላይ እንግዲህ ይላቸዋል ይህንን የቱን ሳታቁ የምታመልኩትን እኔ ነግራችኋለሁ ይላቸዋል አለማውቃችሁ ከማምለክ አልከለከላችሁ ሚቀድመው ግን ከማምለኩም በፊት ሚቀድመው ግን መሰዊያም ከመስራቱ በፊት ሚቀድመው ግን በጣም ሪሊጂየስ ከመሆናችሁ አማልክትን ከመፍራታችሁ በፊት ከዚያ አምላክ ጋር ከተውውቅ ነበር የሚጀምረው እንግዲህ ሳታቁት ኦሬዲ ማምለክ ውስጥ ገብታችኋል ወደ ኋላ እንመለስ ይላቸዋል ጳውሎስ ሳታቁት የምታመልኩትን ኑኔ ከዚህኛውን ጀምር እኔ ልንገራችሁና ሳታቁ የምታመልኩትን አውቃችሁ ከዛ ታመልኩታላችሁ ሳታውቁ የምታመልኩትን ሳያቅ የሚያመልክ ህዝብ ሳታቁ ጣዖታት ናቸው እኮ ሳታቁ ግን የምታመልኩትን እኔ ነግራችኋለሁ ከዛ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ብሎ ስለ እግዚአብሔር ይነግራቸው ጀመረ ልክ እንደዚህ አይነት ኮንቨርሴሽን ጌታ ኢየሱስ ከሳምራዊቷ ሴት ጋር ሲያደርግ እናያለን ዮሐንስ ወንጌል ምዕራፍ 4 ላይ አይደል ዮሐንስ ወንጌል ምዕራፍ 4 ላይ መስገድ ያለብን በዚህ ተራራ ነው ትላለች አይሁዳውያን ግን በኢየሩሳሌም ነው ይላሉ ከዛ ጌታ ኢየሱስ
አንድ ነገር አላት እናንተ ቁጥር 22 ዮሐንስ ወንጌል ምዕራፍ 4 እናንተስ እኔ የሚናገረው ጳውሎስ አይደለም ራሱ ጌታ ነው እናንተስ ምን ለማትሉት ለማታውቁት ትሰግዳላችሁ ወይም የማታውቁት ነው ወርሺፕ የምታደርጉት ታመልካላችሁ ይሄው ይህ ወርሺፕ አምልኳችሁ ስግደታችሁ ዲቮሽናችሁ ዲቮሽን ልክ እንደ ቀድሞ በነገር ሁሉ እናንተ ያአቴና ሰዎች አማልክትን እጅግ እንደምትፈሩ ያለው ዲቮት ናችሁ በጣም ሃይማኖት የተሰጣችሁ ናችሁ እናንተ ለማታውቁት ትሰግዳላችሁ ይላታል ጌታ ኢየሱስ ጌታ ኢየሱስ ስቲል ለማያውቀው አምላክ የሚሰግድ ህዝብ አለ እናንተ ለማታውቁት ትሰግዳላችሁ እኛ መዳን ከአይሁድ ነውና ትክክለኛው ስርዓት ይሄ ነው ምን ለምናቀው ነው የምንሰግደው ከስግደቱ በፊት መምጣት ያለበት ስለሚሰገድለት አምላክ ያለ ትክክለኛው ቀጥ ነው ነው ሚላት ጌታ ከዛ ቁጥር 23 ነገር ግን በእውነት የሚሰግዱ ወይም ትክክለኛ እውነተኛ ሰጋጆች ለአብ በመንፈስና በእውነት ወይም በእውቀት የሚሰግዱበት ጊዜ ይመጣል አሁንም ሆኗል ይልና የእግዚአብሔርን የአባቱን አንድ ፍላጎት አንድ ዲዛይር አንድ መሻት አንድ ምኞት ጌታ ኢየሱስ ይነግረናል ምንድነው የሚለው አብ የሚሻ አምላክ ነው ሲክ ያደረገ ነው እየፈለገ ያለ አምላክ ነው እግዚአብሔር አብ ሲክ ያደረገ ነው እየፈለገ ነው ምንድነው የሚፈልገው ጌታ ሆይ አብ የሚፈልገው በእውነት እና በመንፈስ የሚሰግዱለትን እየፈለገ ነው ይለናል አብ የሚሰግዱለትን እየፈለገ ነው አይደለም ይለን እግዚአብሔር አብ ሲክ የሚያደርግ አምላክ ነው ምንድነው የሚፈልገው የሚሰግዱለትን አይደለም የሚሰግዱለት ብዙ አሉ እናንተ ለማታውቁት ትሰግዳላችሁ አለ ለማያውቁት የሚሰግዱ ብዙ ህዝቦች አሉ ነገር ግን አብ ሲክ ያደረገው እየፈለገው ያለው አይነት ህዝቦች በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አሁንም እንዲሆኗልና አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና ያአመሻት እንደ እነዚህ አይነቶች ነው እንዴት በእውነት በመንፈስ የሚሰግዱለትን ነው አብ ሲክ ያደረገ ያለው የሚሰግዱለትን አይደለም በእውነት በመንፈስ የሚሰግዱለትን ነው አብ ሲክ ያየፈለገ የአብ መሻት ነው ይሄ የአብ ፍላጎት ነው ይሄ ስለዚህ ለእግዚአብሔር ለአብ ሊሰገድ ሲመጣ አብ የሚያየው መስዋዕቱ ላይ የሚያየው ለካ ስለሱ ያለን ዕውቀትና መረዳትና ብርሃን ነው እንደ ሳክሪፋይስ እንዲቀርብለት የሚፈልገው ከመስገዱ ባለፈ አብ እንዲህ አይነት ሰዎችን እየፈለገ ከሆነ ይሄን ኤሌመንት ነው አብ የፈለገው ስለሱ ትክክለኛ ብርሃንና መረዳትና እውነትና ዕውቀትን የያዘን ያአምልኮ ነው እንዲፈስለት አብ የፈለገው አብ የፈለገው መስዋዕት እሱን ማወቅን ነው ይሄ ነው አብን ኦነር የሚያደርገው የሚያከብረው እየፈለገ ሲክ ያደረገ ያለው አምልኮ እንደ አይነት አምልኮ ነው ይላል ጌታ ኢየሱስ እናንተ ለማታውቁት ትሰግዳላችሁ እኛ ግን ለምናቀው እንሰግዳለን ይህን ክፍል መዝሙር 103 ቁጥር 2 እንይና በእግሮቻችን ቆመን ይህን ክፍል አንብበን ጸልየን እንጨርሳለን በእግሮቻችንን ቆምና መዝሙር 103 ቁጥር 2 መጽሐፍ ቅዱስ ስለ ሙሴ እንደዚህ ይላል መዝሙር 103 በቅንፍ 103 ቁጥር 7 ላይ ለሙሴ ይላል መጽሐፍ ቅዱስ እግዚአብሔር ነው ለሙሴ ምኑን ይላል መንገዱን አስተዋቀ ለእስራኤል ልጆችም ምኑን አደራረጉን ወይም ለእስራኤል ልጆች አደራረጉን አስተዋቀ ለሙሴ ግን ያስተዋቀው አደራረጉን ብቻ አይደለም ምኑን ነው መንገዱን ነው ወይስ የእግዚአብሔርን መንገድ የሚያቀሰው ነበር ሙሴ ማለት ወይ ማለት ፎርሙላ ማለት ነው ነገሮች የሚደረጉበትን መንገድ አካሄዱን
ኢንግሪዲየንቱን ያወቀ ሰው ነበር ሙሴ ከአክቱ ከወንደሩ ከተአምራቱ ባለፈ ከእግዚአብሔር ጋራ እንደ አይነት ግንኙነት እንዲኖረው ያደረገው ሙሴን እግዚአብሔርን ምን የሚያቀሰው ነበር እግዚአብሔርን መንገድ የሚያቀሰው ነበር እግዚአብሔርን ፉት ስቴፕስ የሚሄድበትን መንገድ የሆነን ውጤት የሆነን አደረራግ የሆነን ሪዛልት የሚያመጣውን ነገር የሚከድበትን መንገድ ያወቀ ሰው ነበር ሙሴ ለሙሴ መንገዱን ነው እግዚአብሔር ያስተዋወቀው ይለናል ለእስራኤል ልጆች ያስተዋወቀውና ለሙሴ ያስተዋወቀው አንድ አይደለም መንገዱ ከግብጽ ከወጡ በኋላ ወዩ ፓተርኑ የሚያቀው ሙሴ ነበር የእስራኤል ህዝብ ሲያየ የነበረው የባህር መከፈል ነው የእስራኤል ህዝብ ሲያየ የነበረው ከሰማይ መና መውረዱን ነው የእስራኤል ህዝብ ሲያየ የነበረው በእባብ ተነድፈው ያለ የናስባባ ሰቅሎ ያን ያዩ ሲፈወሱ ነው ከነገሩ ካደረረጉ ጀርባ ግን መንገድ አለ there is a way ያንን ያስተዋወቀ ሰው ነበር ሙሴ ሰው ማየት የሚችለው ያንን ነው ምናልባት ብዙዎቻችንም ሲክ ምናደርገው ያን ነገር ይሆናል ግን እግዚአብሔር ሙሴ ለእግዚአብሔር ዲር የሆነበት ምክንያት እግዚአብሔርን መንገድ ያወቀ ሰው ነበር መንገዱ ማለት እግዚአብሔር የልቡ ጎዳና ማለት ነው የእግዚአብሔር ህርት ቢት ማለት ነው